ባለፈው ቼልሲ ሁለት ለዜሮ አሸንፈ ነበር ኤሲ ሚላን አሁን ደግሞ ወደ ጣሊያን ነው የሚያመራው ከጣሊያን ጋር ዛሬ በጣሊያን ከኤሲ ሚላን ጋር ምን አይነት ውጤት ያስመዘግባል የሚለው ደግሞ የሚጠበቅ ይሆናል አሁ እንግዲህ ርዕሳችን እሱ ነው ዛሬ የውጤቱ ብቻ ሳይሆን ቼልሲ ዛሬ የመረጥንለት ርስ ይሄንን ጨዋታ አስመልክተን በአዲስ መልክ ቼልሲን ለመገንባት እየተደረገ ያለ ጥረት አለ ቼልሲን ከዘመኑ ጋር እንዲዋጅ ለማድረግ ሪዴምፕሽን እየፈለጉ ነው እ ቶድ ቤሊ እና ሸሪኮቻቸው የቢዝነስ ሸሪኮቻቸው ቼልሲ ሮማን አብርሃሞቪች መውጣት በኋላ በብዙ በብዙ ጣውረዶች እንዳለፈ መቼም ደጋግመን ተነጋግረናል ግን ያ ሽግግር ዘላለም ያ ከሮማን አብርሃሞቪች ወደ አዳዲሶቹ ባለቤቶች ያደረገው ሽግግር ከአብርሃሞቪች ዘመን ጋር የነበሩትን በርካታ ባለሙያዎችና አጋሮቻቸውን ሳይቀር እንደዚሁ ጥሎ አልፏል ብዙ መምሪያዎች ያለ ኃላፊ ቀርተዋል በቼልሲ እግር ኳስ ክለብ ውስጥ ብዙ አስፈላጊ ቁልፍ ሰዎች ከስራቸው አንጻር በጣም አስፈላጊ የተባሉት በተለይ በቡድን ግንባታ ላይ ቀጥተኛ በምልመላ በድርድር በግዢ ውሳኔዎች ላይ ቁልፍ ቁልፍ ሚና የነበራቸው ትልልቅ ሰዎች ስታንፎርድ ብሪጅ ይለቀዋል እኛ አሜሪካዊ ባለ ሀብት ለፕሪሚየር ሊግ አዲስ ናቸው ለአውሮፓ እግር ኳስ አዲስ ናቸው እንዲያው ሶከር ለሚሉትም አሜሪካን ሶከር ለሚሉትም ለእግር ኳስም አዲስ ናቸው ለፉትቦል ለስፖርት ቢዝነስ ግን አዲስ አይደሉም እና መተው ቦይሊ በአክቲንግ ስፖርቲንግ ዳይሬክተርነት ሰው እስከሚተካ ድረስ በዛ ቦታ ላይ በጊዜያዊነት ይህንን ሀላፊነት ይዘው ነው ሲሰሩ የቆዩት እና እንዴት አይነት ሽግግሩ እንዴት ከባድ እንደሆነ ተመልከት ማሪና ግራኖቭስካያ የሮማን አብራሞቪች ቀኝጅ የሚባሉት በቦርድ ውስጥም ተጽዕኖ ፈጣሪ ሆኑ ተሰሚነት ያላቸው የአብራሞቪች የረጅም ጊዜ የቢዝነስም አማካሪ ነበሩ በቼልሲ እግር ኳስ ክለብ ውስጥ ባለፉት አመታት በሮማን አብራሞቪች የመጨረሻ ዓመታት በወጪ ብቻ ሳይሆን አካዳሚውንም በማጎልበት አዳዲስ ወጣት ተጫዋቾች ሲያስፈልግ የሚሸጡ ሲያስፈልግ ክለቡን የሚጠቅሙ ተጫዋቾችን በብዛትና በጥራት በማፍራት የክለቡ አመራር በትክክለኛ የውጤት ትራክ ላይ እንዲሄድ ያደረጉ አስደናቂ ወይዘሮ ዘሩ ናቸው ግራኖቭስካያ ለቀቁ አብርሃሞቪች ለቀው ግራኖቭስካያ ቢቆዩ ነው የሚገርመው ማሪና ሲሄዱ በማሪና ቦታ ላይ የሚተካው ማን ሆን የሚለው ጥያቄ በእንግሊዝ መገናኛ ብዙሀንም እየተጠየቀ ቀጥሏል ምክንያቱም ሴትዮዋ ወይዘሯ የያዙት ቁልፍ ማስተርኪ ነው ብዙ በሮችን የሚከፍት ነው ፓስወርዱ ያለ እንደው ፓስወርዱን አንዱን ሁለቱን ፓስወርድ እንኳን ቢሰጡ እንኳን ሁሉ ነገር ሊሰጡ አይችሉም እሳቸው አሁን በስታንፎርድ ብሪጅ በቼልሲ በዛ ሀላፊነታቸው ላይ ያካበቱት ልምድ የነበራቸው የሥራ እውቀት ቶሎ የመላመድ ነገር እና ደግሞ አርቆ ሐሳቢነታቸው አብርሃሞቪች እኮ ነገር ዓለሙን ሁሉ ለሳቸው ትተው ነበረ ወደ ብሪትን አይገቡም ተብሎ ቪዛ ሲከረትል እኚህ ሴት ወጥተዋል አሁን ጋር ደግሞ በቅርብ እርቀት በቅርብ ትስስር ሲሰሩ የነበሩት ዋናው አሰልጣኝ ቶማስ ቱህ እንድሳቸውም እንዲለቁ ተደርጓል አሜሪካውያኑ አሰናብተዋቸው ቱኼልን እንጂ ቱሄል ፈልገው አይደለም መጀመሪያውኑ የቱሄል ና የነዚህ አሜሪካያን ባለሀብቶች መካከል ያለው ግንኙነት የሻከረው እሳቸው የአብርሃሞቪች ዘመን አድናቂ ወይም የነ ማሪና ግራኖቭስካያ ጋሻ ጃግሬ ናቸው በሚል ነው የዛኛውን ዘመን የቅርብ ጊዜ ቢሆንም የግራኖቭስካያን አስተዳደር በጣም ይፈልጉታል ቱሄል እሳቸው ማሪና እንዲቆዩ ከልብ መመኘት ብቻ ሳይሆን ሲናገሩም ነበር ሊቆዩልን ይገባል በቱህልና በእነዚህ ሰዎች መካከል በቦርዱ መካከል ያለው ግንኙነት ስለሻከረ በመጨረሻ ጀርመናዊ ደግሞ ግንኙነት ጥቂት ምን ከሻከረ የሚመቹ አሰልጣኝ አይደሉም አሰናበቷቸው ግን ግራኖብስካያ ና ቱክል ብቻ አይደሉም የለቀቁት ዘላሉ ፒተር ክራውችም የክለቡ አንዱ ትልቁን ቴክኒካል ጉዳይ ይሠራ ነበር። ቶማስ ቱህል እንዲያውም ይቅርታ ፔትር ቼክ ፔትር በዚህ በክለቡ ቴክኒካል አስተዳደር ውስጥ በጣም ያስፈልገናል በጣም ያስፈልገናል እሱ ስላለ ክለቡን የለመደ የክለቡን ባህል በደንብ ያወቀ መግቢያ መውጫውን የሚያውቅ ቴክኒኩ የገባው ሰሚያዊ ማሊያ መልበስ ምን ማለት እንደሆነ የሚያውቅ የቀድሞ የውጤታማነቱ ዘመን ተወካይ ሆኖል መቅረብ የሚችል ባለሙያ በዛ ቦታ ላይ መቀመጡ ለቶማስ ቶሄል አስፈላጊ ነበረ እሳቸውም በመግባባትና በፍቅር አብረ ሲሰሩ ቆይተዋል ፔትር ቼክም ከዚሁ ሽግግር ጋር በቃኝ ብሎ ለቋል የቼልሲ ኢንተርናሽናል የተጫዋቾች ምልመላ ኃላፊ ኢንተርናሽናል ስካውት ዳይሬክተሩም ስኮት ማክላክላን የሚባሉት ማክላችላን የተባሉት እሳቸውን በቅርብ ጊዜ መልቀቃቸውን ዜና ሰምተናል እንግዲህ አስብ ብዙ ልምድ የሌላቸው ባለቤቶች መጥተው በቢዝነስ በስፖርት ቢዝነስ አስተዳደር እንኳን ልምድ አላቸው በእግር ኳሱ ሰፈር ግን ብዙም የማይታወቁ ባለሀብቶች ሚሊዮኖችን ይዘው መጡና በአብራሞቪች ቦታ ተቀመጡ ቴድ ቦይሊ በሚባሉ ሰው እየተመሩ ይሄ ኮንሶርቲየም እነዚህን ሰዎች ማጣቱ ቼልሲን አሁን በቀጣይ ይሄ ፋታ የማይሰጠው የፕሪምየር ሊግ የቻምፒየንስ ሊግ ውድድር ላይ ሌሎችም ውድድሮች ላይ እንዴት አድርጎ እንዲቀጥል ያስችለዋል ብሎ ሊጠየቅ ይገባል ምክንያቱም ቡድን ተመጋጋቢ ነው ቡድን እየገነባ ስትሄድ በአንዴ አፍረሰ በአንዴ አትገነባ እየተካህ እየተካህ አንጋፎቹንም እንዲላመዱ እያደረግ አንጋፎቹ ሲወጡ ደግሞ ሌሎች እየተተቁ ወንደ ፓይፕላይን ሌሎችንም እያስከተልክ እያዘጋጀህ ነው ምትቀጥል ይሄንን ስራ ሳያቋርጥ የሚሰራ ሰው ያስፈልጋል አሁን በቼልሲ ውስጥ ይሄንን እየሰሩ የነበሩት ባለፉት ወራት እኚህ ሰው ናቸው በስፖርቲንግ ዳይሬክተርነት ሌሎች አማካሪዎች ሊኖራቸው ይችላሉ ግን የሆነ የሆነ እንከን አይጠፋም ማለት አይቻልም እና ብዙ ገንዘብ አውጥቷል ቼልሲ እንዲያውም አነው ጋሪኒ ሊከር ነው ቴድ ሊግ ፉትቦል ማናጀር የሚጫወቱ ይመስላል በፉትቦል ማናጀር ስትጫወት ከዚያም ከዚያም ተጫዋች እያመጣ ትገጣጥማል ልክ እንደዛ ሁለት መቶ ሀምሳ ሚሊዮን ፓውንድ ማውጣታቸው ሁለት መቶ ሚሊዮን በላይ ማውጣታቸው ከላይ ወረቀት ላይ ስታየው በጎ ቢሆንም ግን ተጫዋቾቹ የመጡበት የማግበስበስ ነገር አለ ለአንዳንድ ተጫዋቾች ደግሞ ከገበያ ዋጋ በላይ ከፍለዋል እየተባሉ ይታማሉ ለዚህ ነው ፉትቦል ማናጀር የሚጫወቱ ይመስላል ሌሎችም የቀድሞ የቼልሲ ተጫዋቾችም ቢሆኑ ባለቤት ልግዛ ብሎ ሲወጣ ዘላለም እንደ የአርሰናል ደጋፊዎች አውቃሉ ስታንክሮንክ ልግዛ ብሎ ሲወጣ እንደ ስታንክሮንክ እጁን ሲያሳጥር ነው የሚጠላው እንጂ ልግዛ ሲል መቼም ደጋፊ ተስፋ ነው ግን እንዴት ነው ስትራቴጂካል እይታው ግን ችግሮች አሉት ግዢ ነው የሚሉትን ሊኒከር ስትራቴጂካል አካሄዱ ግን ስህተቶች አሉት ገንዘቡ ጥሩ ሆኖ ሳለ ግን ምንድን ነው እንደዚህ አይነት ግዢ መፈጸም ሳኢዱ ይባል እሱ ሁሉም ሰው ይፈልገው ነበሩ ሁሉም ክለብ ትልልቅ ክለቦች ግን ባለ ዕድሜው ባለቀ ሰዓት ነው የመጣው ጥሩ ተጫዋች ነው ልምድ አለው ልክ ነው ነገር ግን ሰላሳ ከሞላው ነው የመጣው የፔር ኤሜሪክ ኦባሚያን ግን ዝውውር እንደዚህ የመሳሰሉ አንዳንድ ዝውውሮች ላይ ጥያቄዎች ይነሳሉየተከፈለበት የተከፈለበት ዋጋ ከፍተኛ ነው ነገር ግን የቼልሲ ደጋፊዎች ግን በአንድ በኩል ደግሞ ተስፋ ማድረግ ያለባቸው ነገር ቼልሲ አንድ አንድ ራሱን የማደስ ጎዳና ላይ ደግሞ መጓዝ ጀምሯል ራሱን የማደስ ማለት ወጣት ተጫዋቾችን እያመጣ ቡድኑን በአዲስ መልክ ለመገንባት ስትሞክር ቅድም እንዳልኩት ሁሉንም አስወጥተህ ሁሉንም አትተከም በሌላ ወጣቶችን ታመጣለ አንጋፎችንም ይዘ አንጋፎቹ ወጣቶችን እንዲያላምዱ ቅብብሎሹ ስሙዝ እንዲሆን ምክንያቱም ልምድም ወጣትነትም ያስፈልጋል ወጣቱ ይሮጥልሃል ልምዱ ደግሞ ብልጦ ነው የሩጫውን መንገድ ያሳዩዋል ጉልበቱን እየቆጠበ እንዲጫወት ይሄ ልምድ የሚፈልገው ነገር አለ ሁለቱን አቀናጅቶ ለመጫወት ሁለቱን አቀናጅቶ ቡድን ለመገንባት የሚያስችል አካሄድ ግን እንደ ተከተሉ ደግሞ ነገሮች ያስታውቃሉ በግልጽ እየታዩ ነው ያሉት እነዚህ ይህን በዝርዝር ማየት አስፈላጊ ነው ልክ ነው ፔር ኤሜሪክ ኦባሚያንግ 33 ሳሶስት ነው ካሊዱ ኩሊባሊ አንድ ነው ሴዛር አዝቢሊ ኩዌታ ኮንትራቱ እንዲራዘም የተወሰነለት እንደዚሁ ከሰላሳ በላይ ነው ኤንጎሎ ካንቴ ሰላሳ አንድ ነው እሱም ኮንትራቱ ይራዘም በሚል ድርድር ላይ ነው የሚገኘው አሁን እንግዲህ ኢቮሉሽን ነው ወይስ ሬቮሉሽን ነው በቼልሲ ውስጥ መደረግ ያለበት ሬቮሉሽን ከሆነ በሙሉ አውጥተህ እንደገና ልተካ ነው ልክ የኖቲንግሃም ፎሬስት አይነት የኢትዮጵያ ፕሪምየር ሊጋዊ የቡድን ግንባታ አንዴ አውጥተህ አንዴ ከአስር በላይ ተጫዋች አውጥተ እንደገና ተተካና አዲስ ቡድን ልስራ ትላለ ይሄ ሪቮሉሽን ነው ይሄ አብዮት ነው ሁሉ ነገር ነው የምትቀይረው ነገር ግን ቼልሲ በሪቮሉሽን ውስጥ የመሄድ በውጤትም ይሁን በሀብት ደረጃ የሚፎካከሉት ክለቦች እና ቼልሲ ራሱ ይህን ማድረግ አይችልም በሙሉ ጠርገ አትችልም ምክንያቱም ትልልቅ ተጫዋቾች ነው የሚፈልጉት ብዙ ጊዜ ትልልቅ ተጫዋቾች ደግሞ በብዙ ገንዘብ ነው የሚገኙት በፋይናንሻል ፌር ፕሌ መስመሩን ሊያልፍ ይችላል በሙሉ ልትቀይር አትችልም ወጣት ተጫዋቾችን ከአንጋፋዎቹ ጋር እየቀላቀልክ ነው መራመድ የምትችለው ይሄ ደግሞ ጥሩ ነው ለብዙ ለብዙ ነገር ጥሩ ነው አሁን በዚህ አካሄድ ካየን እነዚህ የጠቀስኳቸው ተጫዋቾች 3 31 ከ30 በላይ ናቸው ስለዚህ ኢቮሉሽኑን የመረጠው ዘገምተኛውን ለውጥ ነው የፈለገው እንጂ ስር ነቀሉን የሆነ ሁሉን ንግር የቀየረውን አብዮታ የሆነውን አልፈለገም ለዚህ ደግሞ ጥሩ ማስረጃ ወጣ የመጡት ወጣት ተጫዋቾች ከፍተኛ ገንዘብ ይከፈልበት አይከፈልበት ዌስሊ ፎፋና አድሜው 21 ነው ተስፋ ያለው ተከላካይ ነው ማንም ይስማማል የተከፈለበት ገንዘብ ከልክ በላይ ከገበያ ዋጋ በላይ ነው የሚለው ያከራክር እንጂ ፎፋና በቼልሲ ቢፈለግም በሌሎች ትልቅ ክለቦችም እንደዚሁ እየተፈለገ ነው በመጨረሻ መድረሻውን ስቷንፎርድ ብሪጅ ያደረገ ማርክ ኩኩሬያ 24 ዓመቱ ነው ሌሎችም ተጫዋቾች አሉ የመጡ እነ ጋብርኤል ስሎኒንክ ነ ሴዛር ካዛዴይ ካርኔይ ቹኩሜንካ እነዚህ 18 19 18 ነው አመታት ካላገርም ያው የራሱ የወጣት ቡድን መካዳሚ ውጤት ነው እና አሁን የጠቀስኳቸው ተጫዋቾችን ዘላለም የወጣባቸው ገንዘብ እና እንደ ሁኔታው እንደ ውጤታ ማነታቸው የሚከፈለውን አድሶን የሚለውን ከቀላቀልከው አንድ ዘገባ ላይ ስመለከት ከአንድ መቶ ሚሊዮን ፓውንድ በላይ ቼልሲ እንግዲህ አንድ ጊዜ አሁን ለፎፋና ክፍያ አሁን አልተከፈልም። ተቆርጦ ነው የሚከፈሉ እና እየተቆራረጠ ነው የሚከፈለው እንደ ሁኔታው ደግሞ ዌስሊ ፎፋና በውሉ መሰረት የገባበት ውል በቼልሲ የሚጠበቀውም ከሚጠበቀውም በላይ ውጤት ከተገኘበት ሌስተር ሲቲ ያንን ቃል የተግባባ ነውን የተስማማ ነውን ክፍያ ክፈልኝ ብሎ የተጨማሪ ክፍያ ሊጠይቀው ይችላል እንደዚህ አይነቱን ሁሉ ከቀላቀልክ ከ180 ሚሊዮን ፓውንድ በላይ ቼልሲን ያስወጠዋል የእነዚህ አሁን የጠቀስኳቸው ነገር ወጣት ተጫዋቾች ተስፈኞች አሁን የተገዙት ሰሞኑን ውድ አድማጮች ሰምታችኋል በዚህ ፕሮግራም ላይ ሽፋን አላገኘም እንጂ ክሪስቶፈር ንኩንኩን ክሪስቶፈር ንኩንኩን ከአርቢ ላይፕዚሽ ለማስፈረም ተስማምቷል አስፈርመዋል ቆይ እዚ ጋር ለየት ለሚል ማብራሪያ ያለስትበት ቼልሲ ከአርቢ ላይፕዚሽ አስፈርመዋል ይሄን ተጫዋች ብዙ ትልልቅ የአውሮፓ ክለቦች የሚፈልጉት የወደፊቱ ትልቅ አጥቂ ነው ተብሎ የሚታሰብ እድሜው ሀያ ነው ነገር ግን ፕሪ ኮንትራት ስምምነት ነው ይሄ ፕሪ ኮንትራት ስምምነት ማለት አሁን የጀርመኑ ክለብ ከእንግሊዙ ክለብ ጋር ተስማምተዋል ቁጭ ብለው የህክምና ምርመራ ሁሉ ተደርጎለታል ላይብዚሽ እምቢ የማይለውን ገንዘብ ነው ያቀረቡት ቼልሲዎች እምቢ የማይለውን ስላችሁ መቶ ሚሊዮን መቶ 5ሳ ሚሊዮን ስለሆነ ብዙ ስለሆነ በጣም ከልክ በላይ ብዙ ስለሆነ ሳይሆን ላይብዚሽ ኤንኩንኩን ሲያስፈርም በኮንትራቱ ላይ የውል ማፍረሻ ሂሳብ አስቀምጧል አሁን ቼልሲ ያንን የውል ማፍረሻ ሂሳብ ነው የሚከፍሉ ነገር ግን የውል ማፍረሻው ሂሳብ ትሪገር የሚደረግ በቃ አሁን በዚህ ውል መሰረት ተጫዋቹን ይሄን ያህል ከፍ የወስደዋለሁ ብለህ እሺ ብሎ ልጁም ወደዚህ ወደ ቼልሲ የሚመጣበት የስምምነቱ ቀነ ገደብ ግን ተቀምጧል ይሄ አሁን የያዝ ነው የሁለት ሺ ሁለት ሀያ የውድድር ዘመን ሲጠናቀቅ ነው እስከዛ ድረስ ላይብዚሽ ሊጠቀምበት ይችላል ከዛ በኋላ ግን ንብረትነቱ የቼልሲ ይሄ ፕሪኮንትራት ስምምነት ብዙ ትልልቅ ክለቦች ሲመኙት የነበረውን ክሪስቶፈር እንኩንኩን ወደ ቼልሲ እንዲዘዋወር አድርጎታል ዘንድሮ ባይጠቀምበትም ከሚቀጥለው የውድድር ዘመን ጀምሮ ይጠቀምበታል 24 ዓመቱ ነው ብያቸዋለሁ የውል ማፍረሻ ሂሳቡ እዚህ ጋር ነው እንግዲህ በስቷል የሚባለው 60 ሚሊየን ዩሮ እንዲያውም ይሄ በተጫዋቾች ዝውውር ጉዳይ በዜናዎች ላይ ስማቸው ከሚጠቀሱ ጋዜጠኞች ከታመኑት መካከል አንዱ ኦርንስቴል የተባለው ምን አለ ቴድ ቦይሊ የዝውውር መስኮቱ ስለተዘጋ አርፈዋል ብላችሁ የምታስቡ ካላችሁ ሀሳባችሁን መልሳችሁ አጢኑት አላረፉ አላረፉም መስኮቱ ተዘግቶም ተጫዋች ያዘዋውራሉ። አሁንም ገንዘብ የሚያስወጣ ነገር ነው በቼልሲ እርምጃ እየወሰዱ ያሉት ለአሁን ባይሆን እንኳን አላረፉም ይሄ ብቻ አይደለም ስፖርቲንግ ዳይሬክተር ፍለጋም ላይ ናቸው እኮ ቆይ ወደ ከመሄዴ በፊት ወደ እሱ በፊት ኤንኩንኩን ነገር መጨረስ እፈልጋሉ ኤንኩንኩን ያነሳው ለፈረንሳይ ብሔራዊ ቡድን ስምንት ጊዜ የተሰለፈው አጥቂ ቼልሲ ስላገኘው በእውነቱ ዋጋውን ጉዳይ በዛ የሚለውን ነገር እሱን ወደ ጎን እንትሆ እና እድለኛ ነው ላይፕዚሽን ሽጥልኝ የማይሉ አልነበረም ቼልሲ በዚህ መንገድ ነው የመጣው የውል ማፍረሻ ሂሳብ ስታስቀምጥ ኮንትራት ላይ እኮ ማንም እንዳይመጣ ልክ እኔ የአደገኛ አጥር ነው ላሉ ውል ማፍረሻ ሂሳብ ኮንትራት ላይ ካለ አደገኛ አጥር ነው በተለይ በስፔን በባርሰሎና ሪያል ማድሪድ ውስጥ እውነተኛ አደገኛ አጥር ነው ከተጠጋኸ አደጋ ነው ራስን ነው የሚያፈርሰው ከልክ በላይ ገንዘብ ስለሚከፍል ሌሎች እንዳይመጡ ሚያደርግ ይሄ ትልልቅ ክለቦች አሉ አደለ እዛም እዚህም ወጣ የተባለ ተጫዋች ለመቃረም በአጥሩ እንደዚህ ወደ ላይ አንገታቸውን አርዘው እነሱ የሚቀላውጡት እነሱን ለማራቅ ነው የውልክ ማፍረሻዊ ብዙ ስለሆነ አንጠጋም ይላሉ ስለዚህ ሁለት መቶ የነ ጋቪን የነ ፔድሪን ስታዝብ አሁን ማንም እንዳይጠጋቸው ሆ የተደረገ ነው አትድረሱብኝ አዎ እዚህ ጋር ስልሳ ሚሊዮንም እኮ በስቷል ተብሎ ነው የተጻፈ ያንን ግን ቼልሲ ከፍላለሁ ብሎ እንግዲህ መጥቶ በቼልሲ ከጠቀመ ልክ እንደ አርሊንግ ሃላንድ አይ ርካሽ ነው እንላለን አይ ከዚህ ከሰጠው ጥቅም አንጻር ርካሽ ነው እንላለን እንግዲህ ይሄንን አንኩንኩን በደሞዝ በቼልሲ ውስጥ ከፍተኛ ሊከፍሉት ይችላሉ አይችሉም በኋላ እንግዲህ ይፋ ሲሆን የምናቀው ይሆናል እንግዲህ ወጣት ተጫዋቾች ካልን የግዴታ 18 19 በነ ማን ነው ቹኩዌ ሜካ የሚባለው ካርኔ ቹኩሞ ሜካ ይህን ስም ልጅ ጥሩ ከሆነ በኋላ ማጥናት ይኖርብናል በቃለ መያዝ አስራ ስምንት አመቱ ነው የግዴታ ከሀያ አመት በታች መሆን የለብም ሀያ አራት አመት ማለት ወደ ዋናው ወደ ብቃት ከፍተኛው ደረጃ ለመሄድ የምትሸጋገርበት ወሳኝ እድሜ ነው ልምድን ማካፍተ ወደ ፒክህ ወደ ብቃትህ ጣሪያ የተራራው አናት ላይ የምትወጣበት እድሜ ነው ግን ፒኩ ላይ አልደረስክም ስለዚህ የሚገዛ ተጫዋች ማ የሚገዛ ክለብ በደንብ ከተጠቀመብህ ያንተን የብቃትን ትልቁን ገና ማንም ያልነካውን ፍሬ እንድትቀምስ ያደርጋል እና ኦልሞስት ሬዲ ሜድ ነ ማለት ነው መተ ምትለበስ ነ ገና እስክትለምድ ድረስ እንደዚህ ወጣት ነህና ተብሎ በውሰት እየተሰጠ እዛም እዚህ ምያልክ ጊዜ አታባክ ይሄ ጥሩ ነው እና በ24 ዓመት አሁን ቀጥሎ ይሄ ይሄ ዓመት ፈረንጆቹ ዓመት ሲጠናቀቅ 25ስት ይሞላዋል አልመስለኝ ኤንኩንኩ ግን ጥሩ እድሜ ላይ ስላለ አሁን ወደ ፕሪምየር ሊግ ተዘዋውሮ ራሱን የሚያሳይበት ትክክለኛ ሰዓት ላይ ነው የሚገኘው እና እሱ ብቻ ሳይሆን ሌሎችንም ግዢዎችንም ካየ እንደዚሁ ሀያ አራት ይሄን ይሄን እድሜ ሀያ አራት የሚፈልጋቸውን አሁንም ገና ለመጩ ክረምት ያዘዋውራቸዋል ተብሎ የሚገመቱ አሉ አይደለም እነሱም ቢሆኑ እዚሁ አካባቢ ነው እድሜያቸው ወይ ከዚህ በታች ነው ወይ ደግሞ 2 አራት ዓመት አካባቢ ወይ ከ 2 አራት ዓመት በታች ለምሳሌ የአያክሱን ኤዲሰን አልቫሬዝ የቦሩሲያ ዶርትሙንዱን ጁድ ቤሊንግሃም ይሄ መቼም ተጫራቹ ብዙ ነው የዌስትሃሙ ዴክላን ራይስ እነዚህን ተጫዋቾች ቦይሊ በመጪው ክረምት ይጫረታሉ ተብሎ ይጠበቃል ሁሉንም ባይሆን እንኳን ያገኙትም ራይስ በመጩ ክረምት መሸጡ አይቀርም ለሽያጭ ይቀርባል ተብሎ ይታስባል ዌስትሃም በቃኝ አሁንስ እንደው በየ መስኮቱ በተከፈተ ቁጥር በሬን ዘግቻ አልችልም አሁን መሸጥ አለብኝ የሚልበትይልአሁ ደግሞ ኮንትራቱም እኮ ካለፈው ክረምት ለመጩ ክረምት አንድ አመት ይቀንሳል ይሄ ደግሞ የ ደብተር ላይ ያለህ ውልህ ላይ ያለው ዋጋ እየቀነሰ ነው የሚመጣው ብቃትህ ከፍ የሚበል ዝቅ የሚበል ብቻ አመት ኮንትራት ወደ መጠናቀቁ በቀረበ ቁጥር ዋጋ እየቀነሰ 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 ነው ሄደ እነዚህ ተጫዋቾች ለእነዚህ ተጫዋቾች በሊ ገና ገንዘብ ያወጣሉ ተብሎ ይጠበቃል እነዚህ ሌላም ተጫዋች አለ ማን ነው ባለፈው ክረምት ፍላጎታቸውን አሳይተው ሞክረው አርቢ ላይ ብዙሽ አልሸጥ ያላቸው ጆስኮ ጓርዲዮል የተባለ አንድ የመሀል ትክል አክያለሁ በጣም የሚያስቸግሩ ስሞችን ይህን ተጫዋችም ከአርቢ ላይብዚሽ ሊያመጡ ይችላል አሁን አርቢ ላይብዚሽ አርቢ ላይብዚሽ እያልን ልብ በል እንግዲህ በኋላ መመጣበት ነገር ስላለን ጓርዲዮል ኤንኩንኩ አልቫሬዝ ቤሊንግሃም እነዚህ ሁሉ ከ 2 አምስት ዓመት በታች ናቸው አሁን 2 አምስት ሊሞላቸው የቀረበው የከዛ በታች ናቸው ምን አይነት ቡድን እየሰሩ ለመስራት እያሰቡ እንደሆነ እነ ቦይል አሁን ግልጽ ነው ወጣት ሮጦ ያልጠገበ ድል የተራበ ለአዲስ ፈተና የተጋ አፍላ የብቃትና የእድሜ ደረጃ ላይ የሚገኙ ተጫዋቾችን በመሰብሰብ በቼልሲ ማሊያ ከአንጋፎቹ ጋር በመቀላቀል የመጪው ዘመን የቼልሲ ጠንካራ ቡድንን ለመገንባት የሚያስችለውን መንገድ እየፈለጉ እንደሆነ ነው የሚያሳየው አሰልጣይ ማን ነው አስቡ ግራሃን ፖተር የሚታወቁት በብራይተን ሆቭ ወጣት ተጫዋቾችን እድል በመስጠት ወጣት ተጫዋቾችን በማቀናጀት በማጎልበት ነው በቶማስ ቱሄል ሬዲሜት ተጫዋቾችም ብዙ ሲጠቀሙ የቆዩት ባለፉት ጥቂት አመታት በእሳቸው ይሄ ላይሆን ይችላል ግራም ፖተር ግን በጨዋታቸው የተወደዱ አስተሳሰባቸውም የተደነቀላቸው ወጣት ተጫዋቾች በአነስተኛ በጀት ቡድን በመስራት ከወጣበት ወጪ አንጻር አንጻራዊ ውጤት ያመጣ ተስፋ ሰጪ የሆነ ቡድን በመስራት ይታወቃሉ እሳቸውን አመጡ እሳቸው ናቸው ለዚህ የሚሆኑት በኒ አየው የቼልሲ አብዮት ስር ነቀል ሳይሆን ዘገምተኛ ለውጥ ላይ አተኮር ቀስ እያለ መለወጥ ላይ ነው ግን በመጪዎቹ አመታት የግድ ቼልሲ በነ ፔር ኤሜሪክ ኦባሚያንግ በነ ቲያጎ ሲልቫ ሳይሆን በእነዚህ ወጣት ተጫዋቾች ቀስ በቀስ እየተተካ ጠንካራ እንዲሆን ለማድረግ ነው እንግዲህ በመጪ አመታት ካልኩኝ ውድ አድማጮች በመጪ አመታት የቼልሲን የምልመላ ክፍል የሚመራ ባለሙያ ግን ይፈልጋል ስካውቲንግ ሪክሩትመንቱን ምኑን ምኑን ዋናውን ቡድን ተተኪዎች የአካዳሚውን አስተዳደር ከአካዳሚው ለዋና ቡድን የሚዘጋጁ ወጣት ተጫዋቾችን ወዘተርፈ እነዚህን ሁሉ በማፈላለግ የተገኙትንም በማሰልጠን በማጎልበት ክትትል በማድረግ ለዋናው ቡድን ዝግጁ የማድረጉን ስራ የሚመራው ስፖርቲንግ ዳይሬክተር ቼልሲ ስፖርቲንግ ዳይሬክተር የለውም ለመቅጠር ግን እዛም እዚህም እያለ ጫፍ ላይ ደርሰዋል እንዲያውም ባለፈው አርብ ክሪስቶፈር ቪቬል የተባሉትን የቀድሞ የአርቢ ላይብዚሽ ስፖርቲንግ ዳይሬክተር ለመቅጠር መስማማታቸውን ተጽፎ ነበር ግን ግልጽ አይደለም ትላንትና ደግሞ ትላንትና ደግሞ የቀድሞውን የሊቨርፑልን እውቅ ስመጥር ስፖርቲንግ ዳይሬክተር ማይክል ኤድዋርድስን ለሁለተኛ ጊዜ እንደገና ማባበል ጀምሯል የሚሉ ዘገባዎችንም ስናነብ ነበር ማይክል ኤድዋርድስን ቼልሲ ካገኘ መቼም በሊቨርፑል ከሰሩት ውጤታማ ሥራ አንጻር እድለኛ ነው እሳቸው ግን ልክ እንደ አሰልጣኞቹ አይ አንድ አመት ረፍት ማድረግ አለብኝ አሁን ሁሉ ነገር ያልቋል ያንን ተክቼ ተጠናክሬ ባትሬን ሪቻርጅ አድርጌ ይመጣለሁ ነው በጥቂት ወራት ውስጥ ግን ፈላጊያቸው በስተዋል እና ቼልሲ በራቸውን ደጋግሞ እያንኳኳሉ ትላንትናም በብሪትሽ ጋዜጦች ላይ በመገናኛ ብዙን ላይ ይሄ ነገር ቼልሲ እንደገና ዩተር ባለፈው ኦገስት ባለፈው ነሐሴ ወር እምቢ አሉ እሳቸው አይ አይኔ ረፍት ላርግበታሉ አሁን ደግሞ ቼልሲ እንደገና ሌላ ሰው እንዳይነጥቀው እንደገና መደራደር ጀምሯል ስራ ላይ ናቸው ላይ ናቸው እንግዲህ ስራቸው አሁን ስትራቴጂካሊ እንግዲህ መስመር የያዘ ከሆነ እንዳልኩት ዘላለም የሆነ ስትራቴጂ እንዳላቸው አሁን ነግር ግን መስመር የያዘ ይህ ብትንትን ያለ እንደ ባለቤት ያንንም ይሄንንም ምን ይባላል የቸኮላቴ ከረሜላ ጣፋጭ ከረም የለ ጣፋጭ ነገሮች የሚሸጡበት ሱቅ ውስጥ ህጻን ልጅ ይዘ ከገባ ይሄንንም ያንንም ይህንንም ፊቱን ባዞረ ቁጥር ወደ ግራም ካዞ ይሄን ነው የሚል ወደ ቀኝ በዞረ ቁጥር እና እንደ እንደዛ እንዳይሆኑ እንደዛ እንዳይሆኑ በዙሪያቸው ያሉ ሰዎች አዋቂ መሆን አለባቸው ለዚህ ነው ስፖርቲንግ ዳይሬክተር እኮ የሚያስፈልገው እሳቸውም ከሆነ እንደዛ ነው የሚሆኑት እንደዛ ህጻን ነው የሚሆኑት የተባሉትን ሁሉ ሌሎች ክለቦች የሚፎካከሩበት ተጫዋች ሁሉ ለማግኘት ነው ሙከራ የሚያደረጉት ቀድሞ ብዙ ገንዘብ እያወጡ ምክንያቱም ከደጋፊው ጋር ይወል ሮማን አብራሞቪችን እንዳይናፍቅ የቼልሲ ደጋፊ ማድረግ የእሳቸው ስራ ነው ማስረሳት ማስረሳት አብራሞቪች እንከን የማይወጣላቸው ባለቤት ናቸው ለቼልሲ አብራሞቪችን ማስረሳት ለቼልሲ ደጋፊ በጣም ከባድ ፖለቲካ ካላሰብክ በስተቀር አብራሞቪች የሚረሱ ማለት ለቼልሲ ው ባለ ውለታ ናቸው ፖለቲካ ስታስብ ነው ችግሩ ሳይሆን ለእግር ኳሱም ራሱ በተለይ እንግሊዝ ውስጥ የነበራቸው ተጽዕኖ ቀላል አደለም ብዙዎች ያስታውሳቸው እግር ኳስ ካሰብ ቼልሲን ካሰብክ ከአብርሃሞቪች ድንቅ ናቸው እንዲያውም አሁን እንኳን የለ ፖለቲካው እኮ ስር የሰደደ ስለሆነ ጥላቻ ፈጥሯል በብሪቲሾች ላይ በብሪቲሾች አእምሮ ውስጥ ራሻና አብርሃሞቪችን ቭላዲሚር ፑቲንን አሁን በጥላቻ እንዲያዩ ስለተደረገ በዚህ በዩክሬን ራሻ ፖለቲካ ምክንያት አብራሞቢች ጥሩ ሰሩ ሲባል ሁሉ የብሪቲሽ ህዝብ በበጎ አይመስለኝም የብሪትን ህዝብ ይቅርታል የቼልሲ ደጋፊዎችም ራሳቸው በዚህ በኩል አንድ አደለም አቋማቸው ባለፈው የሆኑ መርሰነሪዎች እንግሊዛውያን ሄደው ለዩክሬን ሲዋጉ ነበር በዚህ በዩክሬንና ራሻ ጦርነት እና ራሻዎች ማረኳቸው ማረኳቸውና ተማርከዋል ተብሎ በመገናኛ ብዙን ታዩ ራሻ ከዩክሬን ጋር ነው የምትዋጋው ከዩክሬን ወታደሮች ጋር ነው ጦርነቱ ግን የተማረኩት እንግሊዛያን ናቸው ይሄ ትልቅ ርዕሳ ዜና ፈጠሩ ዜጎች የለቀቁ እንግሊዞች እንግሊዝ ምን ሊያደርጉ መጡ እዛ ሊዋጉ ተማርከዋል በቃ ፑቲን ሊገላቸው ነው ተባለ ቪላዲሚር ፑቲን ሊገሏቸው ነው እነዚህን ቀጥረኞች አንለቃቸውም ብለዋል ተብሎ በብሪትን መገናኛ ብዙሀን ሁሉ ሲወራ ቆየ በኋላ ሰዎቹ ተለቀቁ የራሻ መንግስት ለቀቃቸው። እና ተለቀው መጥተው ሀገራቸው ገብተው ሲጠየቁ ረ አብርሃሞቪችን ነው የምናመሰግነው አሉ ሮማን አብርሃሞቪች እሳቸው ናቸው በራሳቸው አውሮፕላን ያመጡ እሳቸው ናቸው የተደራደሩልን ዘላለም ቢሆንም ይሄን ሁሉ ቢያደርጉ እንዲሁም እኳ አንድ ወቅት ላይ ተመረዙ ተብሎ ነበር በድርድሩ ላይ ተሳትፈው። ተደራዳሪዎችን መረዘ የራሻ የስለላ ድርጅት ምንድን ነው ተብሎ ብቻ አንድ የሆነ ግምታዊ ትንተና ነበረ እና እዛ ላይ ስለተመረዘ እሳቸውም ተነክተዋል አይናቸው ለተወሰነ ሰዓት አላየም ነበር በቃ አይኔ ጠፋ እንዴ እያሉ ለዶክተራቸው ሁሉ ሲጮሁ ነበረ ተብሎ ተዘገበ በኋላ ግን ሁሉ ነገር ወደ ቦታው ተመለሰላቸው አሁን ዲ በጎ ስራም እየሰሩ አሁንም ቢሆን ሮማን አብራሞቪች አሁን በብሪትን ፖለቲከኞች የቭላዲሚር ፑቲን የቅርብ ሰው የወራሪው ፑቲን የቅርብ ሰው እየተባሉ ሰይጣን ተደርገው ነው የሚሳሉት እና እኛ እግር ኳስና ቼልሲን ካሰብን ግን የአብራሞቪች ዘመን የሚታሰብ አይደለም ቼልሲን ያሻገሩት ወደ ታላቅነት ዘመን ስለዚህ አሁን በሳቸው ወንበር ላይ ተቀመጡት ቴድ ቦይሊ ከእሳቸው ያነሰ ስራ ከሰሩ የቼልሲ ደጋፊዎች አንቅሮ ሊተፋቸው ይችላል ይሄ ወከባ አለ እንግዲህ የደጋፊውን ልብና አእምሮ ለማሸነፍ የሚደረግ ጥረት ከልክ በላይ ገንዘብ እንዲያወጡ ያደረጋቸው ይመስላል እና ማውጣት ጥሩ ነው ግን በጣም ስልታዊ በሆነ መንገድ በአላማ ሲሆን ግን ጥሩ ነው በአላማ ካልሆነ ግን ብክነት ነው የሚሆነው የመጡትም ተጫዋቾች በኋላ መውጣታቸው አይቀርም ምንም ሳያገለግሉ እና ያስፈልጋል የሆነ ብሉፕሪንት ያስፈልጋል ልክ ኤዱ በአርሰናል እንደሚለው የአርቴታን አየን ቀላል ሆነልናል እኛ ራሳችን ለአርቴታ ለዚህ አስተሳሰብ በግራ በኩል ገሌ በቀኝ በኩል ገሌ ከላቲን አሜሪካ ከምን ከምን እያመጣን ለመገጣጠማ ስራችን ቀላል አረገልናል ምክንያቱም አርቴታ ጽድት ያለ የራሱ የጨዋታ የቡድን ግንባታ ስትራቴጂ ና ስታይል ስላለሁ ሀሳብ ስላለው በዛ መሰረት ለዛ የሆኑ ተጫዋቾችን ነው እኛ መፈለግ ስራችን ልክ እንደዛ ከሆነ ችግር የለውም ግን በቦሊ ደረጃ ኤዱ ሊሆኑ አይችሉም ሳፊ ግዴታ ማይክል ኤድዋርድስን ካገኙ ድንቅ ነው አለበለዚያ ግን እስካሁን ድረስ በቼልሲ ስፖርቲንግ ዳይሬክተርነት ጫፍ ላይ ደርሰዋል ሲባሉ የነበሩ ብዙዎች ከ የቀድሞ እኛ የአርቢ ላይብዚሽ የቀድሞ ቅድም የጠቀስኳቸው የቀድሞ ክሪስቶፈር ቪቬል የቀድሞ ስፖርቲንግ ዳይሬክተር ናቸው ከላይብዚሽ ባለስልጣናት ጋር በሀሳብ ባለመግባባት ምክንያት ነው የተለያዩት በሀሳብ ባለመግባባት ምክንያት የተባለው እንግዲህ ልክ እንደዚሁ ከማይክል ኤድዋርድስ ውጭም የላይብዚሽ ሰዎች እንዲሁ ሲጠቀሱ ነበር ለምሳሌ የአርቢ ክለቦች ላይብዚሽ ይሄ ጀርመኑ ነው አይደል አርቢ ላይብዚሽ የአርቢ ሳልስበርግ ይህ እነዚህ የሬድቡል ኩባንያዎች ናቸው ክለቦች ናቸው ሬድቡል ደግሞ የአሜሪካን ኩባንያ ነው እነዚህ የቼልሲ ባለቤቶችም አሜሪካውያን ናቸው አየው ያንን እያማተሩ ነው እየቀኑበት ያለ ይመስላል ለምሳሌ ኦስትሪያዊው ማንፍሮድ የሚባሉት ሰው እሳቸውም የአርቢ ሳልስበርግ የአሁኑ ስፖርቲንግ ዳይሬክተር ናቸው ከእሳቸው ጋርም ድርድር ተደርጎ ጫፍ ላይ ተደርሶ ነበር በኋላ ግን አይ በሀገር ይልቅላል ኦስትሪያ ይሻለኛል እና ኤድዋርድስ የአርባ ሶስት ዓመቱ የቀድሞ የሊቨርፑል ስፖርቲንግ ዳይሬክተር እንደ አንዲ ሮበርትሰን እነ ሞሐመድ ሳላ እነ ፋቢኖን የመሳሰሉ ተጫዋቾችን ከሰጡት ኋለኛ አገልግሎት አንጻር የወጣባቸው ፊተኛ ወጪ ርካሽ ነው የተባለላቸው ሮበርትሰን እኮ በስምንት ሚሊዮን ፓውንድ ብቻ ነው ያመጡት ሮበርትሰን አሁን ሰሞኑን ደክሟል አገልግሎቱ እንደ ቡድኑ ወርዷል ግን ደግሞ ባለፉት አመታት የሰጠውን አገልግሎት ታውቃላችሁ ሞሐመድ ሳላን ኤድዋርድስ ናቸው ኤድዋርድስ ናቸው ከየርገን ክሎፕ ጋር በተቃራኒ ተሟክቶ ያመጡት አይ እያሉ ክሎፕ አሳምነው ፋቢኖን ከሞናኮ መጀመሪያዎቹ ወራት ላይ አልተሳካለትም ነበር በኋላ ግን ሰሞኑን ከዋናው አስተላለፍ ቢወጣም በፎርሜሽን ለውጥ ምክንያት ፋቢኖ በሊቨርፑል ጠቃሚነቱን የሚያጠያይቅ አይደለም ያ ቻምፒየንስ ሊግን ፕሪሚየር ሊግን ኤፍኤ ካፕን ሊግ ካፕን የፊፋ የዓለም ዋንጫን የአውሮፓ ሱፐር ካፕን ና ሌሎችም ያሸነፈው የዮርገን ክሎፕ ሊቨርፑል ስብስብ ያለ ማይክል ኤድዋርድስ አልተገኘም እኚህን ሰው ቼልሲ ካገኘ ትናንትና እንደወጡ ዘገባዎች እንደገና ድርድር ጀምሯል እሺ ካሏቸው ረፍታቸውን አቋርጠው ወደ ስታንፎርድ ብሪጅ መምጣት ከቻሉ ዘላለም ፕሪምየር ሊጉን ያውቁታል ምልመላ መንገዱን ያውቁታል አደረጃጀቱን ምኑን ምኑን በቼልሲ መልሰው እንደገና ሊያሳዩ የሚችሉበት እድላል ያኔ ነው ቦይሊ ጦሽ ብሎ የሚተኙት አሁን ግን ቅድም አለ እንዳልኳችሁ የዝውውር መስኮቱ ቢዘጋም ቴድ ቦይሊ አልተኙም አሁንም ስፖርቲንግ ዳይሬክተር ፍለጋ እየኳተኑ ነው ተጫዋቾችንም እያዘዋውሩ መስኮት ተዘግቶ እንኳን ክሪስቶፈር ኤንኩንኩ ወደ ስታንፎርድ ብጅ የሚመጣበትን ማህተም አስመትተዋል መጪው ክረምት ይምጣ እንጂ ቼልሲ ታዲያ ይወለ በዚህ መስመር ላይ ነው ሁን ያለ